ሰላም እንዴት ናችሁ? የተከበራችሁ የዩቲዩብ ቻናል ቤተሰቦች፣ በዚህ ቪዲዮ የስኮላስቲክ አፕቲቱድ ክፍል 6 ቪዲዮ ይዤላችሁ መጥቻለሁኝ። ይሄ በ2015 ዓመተ ምህረት ወር በፈረንጆቹ 2023 12ኛ ክፍል ተማሪዎች የተፈተኑበትን የስኮላስቲክ አፕቲቱድ ፈተና መሰረት በማድረግ ነው። ከዚህ በፊት ወደ 5 ፓርቶችን አስቀምጫለሁ። ይሄን ፓርት ያላያችሁ በዚህ ዩቲዩብ ቻናል ላይ ገብታችሁ ቪዲዮዎቹን ማግኘት ትችላላችሁ። በዲቴል የተሰሩበት ስለሆነ ለኢንትራንስ ኤግዛም ስትዘጋጁ ስፔሻሊ ማቴማቲክስ ፓርት ስትሰሩ በጣም ጠቃሚ ስለሆነ ሪቪው እንድታደርጉ እላለሁ። ለጓደኞቻችሁም ሼር እንድታደርጉ፣ ይሄን ቪዲዮም ሲጀምሩ ላይክ እንድታደርጉና ለቻናሌም አዲስ ከሆናችሁ ሰብስክራይብ በማድረግ እንድትቀላቀሉ እላለሁ። አሁን ወደ ዛሬ ቪዲዮ ልግባ። የመጀመሪያ ጥያቄ ቁጥር 56 ከዚህ በፊት ወደ 55 ጥያቄ እስከ 55 ያለው ነው የሰራሁት። 56 the profit of a certain company in this year is 102% of last year's profit, and if the total profit of this year is 2,040,102 birr, and what was last year's profit? A 4,080,204 birr, B 2,080,104 birr, C 2,040,102 birr, D 2,100 birr። ጥያቄው የአንድ ካምፓኒ ትርፍ መጠን ከአምናው ጋር ሲነጻጸር የአምናው 102% ቢሆን እና ዘንድሮ ያገኘነው ካምፓኒው ዘንድሮ ያገኘው የትርፍ ቁጥር ትርፍ በብር 2,400,000 102 ብር ቢሆን የአምና ትርፉ በብር ስንት ነው የሚል ጥያቄ ነው። ይሄን ኤ 4,80,204 ብር፣ ቢ 2,80,104 ብር፣ ሲ ላይ 2,40,102 ብር፣ ዲ ላይ 2,100,000 ብር። ይሄ ጥያቄው በዚህ መልክ ነው ያለው። ይሄን እንዴት ካልኩሌት እናደርጋለን? ስቴፕ ባይ ስቴፕ አሁን ማሳያችሁ ይሆናል። ይሄ እንደዚህ አይነት ጥያቄዎችን ስንሰራ ያው እንደምናውቀው የትኛው አይነት ካልኩሌሽን ስንሰራ መጀመሪያ ላይ ምን ማድረግ አለብን? የተሰጡን ፓራሜትሮቹን ኢንዲቴል አውቀን ዘን ማውጣት መቻል አለብን። ይሄን አወጣን ማለት የጥያቄው 50% ጨርሰናል ማለት ነው። ስለዚህ አሁን የተሰጠን በዚህ ጥያቄ ኬዝ የዚህ አመት ፕሮፊት ኦር ትርፍ የአምናው 102% ነው። that means የአምናው 100% ነው። የዘንድሮ ደግሞ ከአምናው 2% ጨምሮ 102% ይሆናል ማለት ነው። ይሄ የተሰጠን ነው። ሌላ የተሰጠን የዘንድሮ ፕሮፊት ኦር ዘንድሮ ያገኘነው ትርፍ በቁጥር በብር የተሰጠናለ 2,40,102 ብር ነው። ይሄ ሁለቱም የተሰጡን ፓራሜትሮች ናቸው። ይሄ የዘንድሮ ፕሮፊት ኢን ፐርሰንት ከአምናው ጋር ሲነጻጸር 102% ነው። የዘንድሮ ፕሮፊት በብር ደግሞ 2,40,102 ብር ነው። እነዚህ የተሰጡን ፓራሜትሮች ናቸው። የተጠየቅነው የአምና ትርፍ በብር ስንት ነው የሚል። here we are asked to analyze the profit of last year. It is required. We have to calculate this. ይሄን one by one calculate እናደርጋለን። how we can calculate this the profit of last year? እንዴት ነው calculate የምናደርገው? here to calculate it we have to develop the general formula to calculate the profit of this year. ይሄን ለማወቅ or ይሄን profit of የአምናው ትርፍ ለማግኘት or ለማወቅ የዚህ አመት ትርፍ ፐርሰንቱ ስንት ነው፣ የዚህ አመት ትርፉ ስንት ነው የሚለውን ካወቅን በቀላሉ ማወቅ እንችላለን ማለት ነው። the profit of this year የዚህ አመት ፕሮፊት or ትርፉ ኔት ፕሮፊቱን እንዴት ነው የምናገኘው? ከአምናው ጋር ስናነጻጽር ፕሮፊት ፐርሰንት አለ። ያ ፕሮፊት ፐርሰንት ኦፍ ዲስ ይር የዚህ ይር ፕሮፊት ፐርሰንት በአምና ፕሮፊት ላይ ኦር ዋን ኔት ቫልዩ ኦር በዛው ቁጥር አባዝተን ነው የዚህ አመት ፕሮፊቱን የምናገኘው። የዚህ አመት ፕሮፊት ለማግኘት ፎር ኤግዛምፕል 2016 ላይ አንድ ካምፓኒ ምን ያክል እንዳተረፈ ለማወቅ ከተፈለገ ፕሮፊት ፐርሰንት አለ። ያ ፐርሰንት በአምና ፕሮፊት አባዝተን ቁጥር እናገኛለን ማለት ነው።
ሶ ይሄን ሪአሬንጅ ስናደርግ ያምና አሁን እየተጠየቀ ነው እዚህ ጋር ፕሮፊት ፐርሰንት ኦፍ ዲስ ይር ይሄ ተሰጥቶናል። ፕሮፊት ኦፍ ዲስ ይር ኦልሶ ተሰጥቶናል። እየተጠየቀ ነው እቺ ናት። ይሄ ያልተሰጠን አሁን ካልኩሌት የምናደርገው ፓርት ማለት ነው። ይሄ ሶ ፕሮፊት ኦፍ ላስት ይር ኢዝ ካልኩሌትድ አስ ፕሮፊት ኦፍ ዲስ ይር ኦቨር ፕሮፊት ፐርሰንት ኦፍ ዲስ ይር። የዘንድሮ ትርፍ በብር የተሰጠን አለ እሱም ለፕሮፊት ፐርሰንት አካፍለን እናገኛለን ማለት ነው። ሶ ሂር ኢት ኢዝ ኢኳል አስ የተሰጠን ፕሮፊት ኦፍ ዲስ ይር 2,40,102 ብር ነው ሲካፈል 102% 102% that means 102 over 100 ብለን ያው ይሄን በዚህ መልክ እናስቀምጣለን። ሪአሬንጅ ስናደርግ 2,40,102 ብር ኦቨር 102 በ100 እናባዛለን ማለት ነው። ይሄ ወደ ላይ ሲወጣ በ100 እናባዛለን የምናገኘው ቁጥር ይሄን 1.02 ይሆናል። ይሄ 2,40,102 ብር ሲካፈል 1.02 የምናገኘው ቁጥር ይሄን ስናከፍለው እንደዚህ አይነት ቁጥር ነው የሚመጣልን። ላስት ይር የነበረው ፕሮፊት ኦር የአምና ትርፍ በብር ስናስቀምጥ 2,100,000 ብር ይሆናል ማለት ነው። ይሄ የአምና ፕሮፊት ኦር አምና የነበረን ትርፍ 2,100,000 ብር ከሆነ እና የዘንድሮ ፕሮፊት ከአምናው ጋር ሲነጻጸር 102% ከሆነ የዘንድሮ ፕሮፊት በቁጥር ይሄ ይሆናል ማለት ነው። so this is the answer. Therefore the correct answer from this the given alternative is ይሄ ዲ ትክክለኛ መልስ ይሆናል ማለት ነው።